ሰላም ዛሬ ማቀርብላችሁ ስለ Admob የተወሰነ ነገር ወይም ባለፈውም የተወሰነ አሳይቻችኋለሁ ወይም በፔመንት ጉዳይ ነው። አሁን ግን በቫሪፊኬሽን ደረጃ ምን አይነት ስራዎችን መስራት እንችላለን የሚለው እናያለን። ለቫሪፊኬሽን ወደ ኦልሞስት 7 ወይም ከ10 ዩሮ በላይ ወይም ከ10 ዶላር በላይ ሲሆን አድሬሳችሁን ቫሪፋይ አድርጋችሁ ፔመንታችሁን መቀበል ትችላላችሁ። ስለዚህ ፔመንቱን ለመቀበል አድሬሳችሁ ቫሪፋይ መደረግ አለበት። ስለዚህ ኦሬዲ የኔ አካውንት እንደምታዩት ከሆነ ጊዜ በኋላ ሊዘጋ ነው። ስለዚህ እንዳይዘጋ አድሬሴን ቫሪፋይ ማድረግ አለብኝ። ስለዚህ ሁለት አይነት አማራጭ አለ። አንደኛው በፒን አማካኝነት አድሬሳችሁን ቫሪፋይ ማድረግ፣ ሁለተኛው ደግሞ በአፕሩቫል ወይም በአይደንቲቲያችሁን ስካን አድርጋችሁ በማስገባት ቫሪፋይ ልታስደርጉ ትችላላችሁ ማለት ነው። ስለዚህ ሁለተኛው መንገድ ነው የምናየው። ምክንያቱም የመጀመሪያው መንገድ ፖስታል ሰርቪስ ኢትዮጵያ ውስጥ ብዙ የተለመደ አይደለም። ስለዚህ ልናገኝ አንችልም። ካላችሁ እሱ መንገድ በመጠቀም ፖስታ ተልኮ ያንን አድሬስ ማስገባት ትችላላችሁ ማለት ነው። ስለዚህ እሱ መንገድ ለመከተል እንደምታዩት እዚህ ጋር Admob ከፍቻለሁ። AdSense ላይም ተመሳሳይ ነገር ይመጣል ብዬ አስባለሁ። ለርን ሞር የሚለውን ክሊክ እናደርጋለን ማለት ነው። ለርን ሞር በምንነካበት ጊዜ ብዙ አይነት ኦፕሽኖች ወይም ትራብል ሹቶች ወይም አድሬስ ቬሪፊኬሽን በሚደርስበት ጊዜ ምን አይነት ነገሮች አሉ የሚሉትን እነሱን ነገሮች ያሳያችኋል። ስለዚህ የእናንተ አድሬስ ፒን ቬሪፊኬሽን ችግር ነው። እሱን በመንካት ወደ ሁለተኛው ፔጅ ያመራናል ማለት ነው። ስለዚህ ስለ አድሬሳችሁ በምን አይነት መልኩ ይደርሳል፣ ምን ያክል ጊዜ ይፈጅበታል የሚለውን እዚህ ጋር ያሳያችኋል። ስለዚህ ችግር ያለው ምኑ ጋር ነው የሚለውን ቱቶሪያል ማለሱም ማየት ትችላላችሁ። ፕሮብለም ዊዝ ዘ ፒኑ ላይ ነው ችግር ያለው ወይስ ፒኑን ትራብልሹት ማድረግ ነው የምትፈልጉት የሚለውን ኦፕሽን ይመጣላችኋል። ስለዚህ ሁለቱንም መጠቀም ትችላላችሁ እንደ ችግሩ ወይም ፒን ኖት አራይቭ ወይም በፒኑ አልደርሳላችሁ የሱ ችግር ነው። አሁን ግን ትራብልሹት በሌላ መንገድ ማድረግ ስለምንፈልግ ፒን ትራብልሹቲንግ የሚለውን ክሊክ እናደርጋለን ማለት ነው። እሱም በምንነካበት ጊዜ ይሄኛው ፎርም ይመጣልናል። ስለዚህ ይህ ፎርም እንደምታዩት ኢሜይላችሁን ኮንፈርም አድርጎ ነው የሚላችሁ። ስለዚህ የምትጠቀሙበት ኢሜይልን ይሄኛው መሆኑን ትክክለኛውን ለማረጋገጥ ነው። ስለዚህ የስ በሚለውን ክሊክ በምናደርግበት ጊዜ ያሳልፈናል። have you reached your physical pin ማለት ደርሷል ወይ እጃችሁ ላይ ደርሷል የሚለውን እዚህ ጋር ይጠይቃችኋል። ስለዚህ እጃችሁ ላይ አልደረሰም፣ ስለዚህ ነው ብለን እናልፈዋለን። ከዛም በኋላ ኮንታክት ሰፖርት ቲሞችን ኮንታክት እናድርጋቸው ነው የሚለው። ስለዚህ ኮንታክት ለማድረግ ሙሉ የሆነ ኢንፎርሜሽናችሁን ማስገባት አለባችሁ። ስማችሁን፣ ኢሜል አድሬሳችሁን እና ፐብሊክ አይዲ የሚባለውን Admob አካውንታችሁ ላይ ታገኙታላችሁ። ስለዚህ እኔ ጋር ሃይድ አድርጌዋለሁ ምክንያቱም የፐርሰናል ስለሆነ። እንደምታዩት ምን ብሎ ነው የሚጀምረው? ፒዩ ወይም ሲጀምር I think PUB ብሎ ስላሽ ከዛ XX የሚለው ኖርማል የእናንተ አካውንት ነው ማለት ነው። ስለዚህ እሱን በማስገባት ትጠቀማላችሁ ማለት ነው። ስለዚህ ቀጣዩ የሚሆነው ፎቶአችሁን ማስገባት ነው የሚሆነው። ስለዚህ ፎቶአችሁን ስካን ታደርጉና ፊትና ጀርባውን ትክክለኛ በእንግሊዘኛ የተጻፈበትን ከላይ ካለው ስም ጋር ኦር ካላችሁ ኢንፎርሜሽን ጋር ተመሳሳይ ቢሆን ጥሩ ነው። ምክንያቱም ፊዚካሊ ነው ቼክ የሚያደርጉት ወይም ቲሞቹ ናቸው ቼክ የሚያደርጉት። በዛ ጊዜ ስህተት ከሆነ ላይቀበሏችሁ ይችላሉ ማለት ነው። ስለዚህ በዚህ መልኩ አስገባው። ስለዚህ መጨረሻ ላይ ምንድን ነው የምታደርጉት? ሰሚት ነው የምታደርጉት። ሙሉ አድራሻችሁን በትክክል ከሞላችሁ በኋላ ሰሚት ትሉታላችሁ። ስለዚህ ሰሚት ካላችሁት በኋላ በተወሰነ ቀናት ወይም በሁለት ቀን በ3 ቀን ውስጥ አራይቭ ይሆናል ማለት ነው። ወይም ቫሪፋይ አድርገው ይጨርሳሉ ማለት ነው። ስለዚህ እሱን በደንብ አረጋግጡ ማለት ነው። ስለዚህ ስማችሁን ተመሳሳይ ማድረግ መርሳት የለባችሁም። እነዚህ ነገሮች ከተከተላችሁ በኋላ ሰሚት ስትሉት እንደዚህ ከሁለት ቀን ከ3 ቀን በኋላ ኢሜል ደርሳችኋል ይላችኋል። ስለዚህ እኔ ጋር ኦልሞስት ደርሶ ኦልሬዲ መስራት ጀምሬያለሁ ማለት ነው። ስለዚህ በዚህ መልኩ ነው እኔ አካውንቴን ቫሪፋይ ያስደረኩት። ምናልባት ከጠቀማችሁ ብዬ ነው ኦልሬዲ ስክሪንሾት ወይም ስክሪን ሪከርድ አድርጌ ያዘጋጀሁላችሁ ማለት ነው። በሌላ ቱቶሪያል እስከምንገናኝ ደህና ሁኑ። ቻው።